በጌታችን በኢየሱስ ክርስቶስ ስም ሰላም እንላችኋለን። አቃ ጎፍታ ከኛ ኢየሱስ ክርስቶስ ይነጋስ እንገባና የዛሬውን ፕሮግራም እንጀምራለን። ሰገንታ ይሮከና እንጀልቀና ባላችሁበት ስፍራ ሁሉ የእግዚአብሔርን ቃል እንድትሰሙ ዶጅታ ይትርቢ ዋቀዮ ካረጌሰኔፍ እንጋብዛችኋለን። እሲናፌራ የእግዚአብሔር ጸጋ ከእናንተ ጋር ይሁን። አያኔ ዋቀዮ ስንዶካቶ ዛሬ እግዚአብሔር አረዋቀዮ በቃሉ ያስተምረናል። ድቢሳት ዩኒቨርሲቲ በመንፈሱ ያስተምረናል። አፍረሳን ዩኒቨርሲቲ በዘመናትና በአመታት መካከል በሮታፊ ወጎታ ከሰንት እርሱ ብቻውን አስተማሪ ነው። እኔ ቆባሳ ዩኒቨርሲቲ እንደ እርሱ ያለ አስተማሪ ማን ነው ይላልየው። ከነከሳ ዩኒቨርሲቲ ሳኔ ኑራጅ ላይየው እንደ እግዚአብሔር ያለ አስተማሪ የለም። ከነከዋቀ ዩኒቨርሲቲ ሳኔ እንጂ እንደ መንፈስ ቅዱስ ያለ አስተማሪ የለም። ከነከፈሩ ቆልቆሉ ዩኒቨርሲቲ እንጂ ጸልየን ወደ ቃሉ እንሄዳለን። ከረኔ ገር ልቤ ዋቀዮ ደም እግዚአብሔር አምላካችንና አባታችን ሆይ በኢየሱስ ክርስቶስ ስም ተባረክ። የዋቀዮ ጎፍታ ባገኛ ገለኒ ሲፋታ በጌታ በኢየሱስ ስም ስም የተባረከ ይሁን። መቃ ጎፍታ ኢየሱስ መቃንቂያ ይብፈም ያስተምራቸው ዘንድ መልካሙን መንፈስን ሰጣቸው ተብሎ እንደተጻፈ አካይ ሳም በርሲሱ ፍታቡረሳ ሰጋሪ ከነ ጀረም ያኩ አበረፈም የሚያስተምረን መልካሙ ያንተ መንፈስ ይሰጠን። እንኒ በርሲሱ አፉርከኒ ጋሪ ኑ ፈከነም በጌታ በኢየሱስ ስም ተናገረን። መቃ ኢየሱስ ክርስቶስ ይነትርባ ለሕዝቢ ተናገር ሰበከትርባ ክፉ መንፈስ በኢየሱስ ስም ተመታ ይሁን። አፉረማ መቃ ኢየሱስ ይርኩታል የጽርቁ ተቃዋሚ በኢየሱስ ስም ተመታ ይሁን። አፉር ዋን ቀጀላ ትዲነተ የመቃየስ ይነርኩታም የወንጌል ተቃዋሚ በኢየሱስ ስም የተመታ ይሁን። ሞልሚቱም ወንጌላ መቃ ኢየሱስ ክርስቶስ ይንከርኩታም የአሕዛብ አማልክቶች አጋንንቶች በኢየሱስ ክርስቶስ ስም የተመቱ ይሁን። አፉር ሀማ መቃ ኢየሱስ ክርስቶስ ይንከርኩታም በአሕዛብ ውስጥ የምሰራ ክፉ ዘንዶ በኢየሱስ ስም የተገደለ ይሁን። ወራ ዋቀም በእነተ ፉሪ ፈየደው መቃ ጎፍታ ከኛ ኢየሱስ ክርስቶስ ይንከርኩታም የዘንዶ አናት በኢየሱስ ስም የተወጋ ይሁን። አፉር ጀውቻ ከርኩታም ያጣው የዘንዶ ወገብ በኢየሱስ ስም የተወጋ ይሁን። መቃ ኢየሱስ ክርስቶስ ይነፍር ጀው ያረኩታም የአመጸኞች ምክር በኢየሱስ ስም ይፈረስ። አፉር ጎርሲ ወረጀል ኦታላ ከርኩታም ያጣው የክፎች ምክር በኢየሱስ ስም ይፈረስ። ጎርሲ ወረሃ ሞታ ከርኩታም ያጣው አስመሳይ መንፈስ በኢየሱስ ስም የተመታ ይሁን። አንትፋከስ መቃ ኢየሱስ ይነርኩታም ታኩላ በኢየሱስ ስም የተመታ ይሁን። አፉር የጂ መቃ ኢየሱስ ይነርኩታም የእግዚአብሔርን ቃል የሚቃወም መንፈስ የተመታ ይሁን። ቢዋቀዮን ከመርሙ መቃ ኢየሱስ ይንከርኩታም የእግዚአብሔር መንፈስ የሚገራደር በኢየሱስ ስም የተመታ ይሁን። አፉራዋቀዮን ከመርሙ መቃ ኢየሱስ ይንከርኩታም ክፉ በኢየሱስ ስም የተመታ ይሁን። አፉራማን ከርኩታም ያተው አንተ ብቻ እለፍ አትዱዋን ደበርፈጥ መንፈስ ቅዱስ እለፍ አፉራዋቀዮ ደበርፈጥ በኢየሱስ ክርስቶስ ጌታ ስም መቃ ጎፍታ ከኛ ኢየሱስ ክርስቶስ ይቲን አሜን አሜን። ያምላካችን እግዚአብሔር ስም ብሩክዩን መቃ ዋቀ ከኛ ከኔ ቢፈም ያተው ለገባችሁ ሰላም ለእናንተ ይሁን። ወርሲን ተነጋነ ሲኒቲ ፈጠው ጻይ ሰላም ላንቺውን ጻይ ነጋን ሲፈጠው ሌሎችም ሰላም ለእናንተ ይሁን። ወርካን ሲሞና ጋን ሲኒቲ ፈጠው የእግዚአብሔር ስም የተመሰገነ ይሁን። መቃኑ ወቀዮ ከኔ ቢፈመያተው ዛሬ የእግዚአብሔርን ቃል የምናየው ሐረር ቢዋቀዮ ከኔ ላሉ አንደኛ ዮሐንስ እርጋ ዮሐንስ ሰድራ ምዕራፍ 1 በቆና ተቆ ከቁጥር 5 እስከ 10 ያለውን ነው። ከኮብሰሸኒቲ አንከ ቁዳኔት ሰጅሩ ይላል። The first John chapter 1 verse 5 through 10 በጌታ በኢየሱስ መጀመሪያ በአማርኛ ነባለሁ። ከርሱም የሰማናት ለእናንተም የምናወራላችሁ መልእክት እግዚአብሔር ብርሃን ነው ጨለማን በርሱ ዘንድ ከቶ የለም የምትል ይህች ናት። ከርሱ ጋር ህብረት አለን ብንል በጨለማን ብንመላለስ እንዋሻለን እውነትን አናደርግም። ነገር ግን እርሱ በብርሃን እንዳለ በብርሃን ብንመላለስ ለእያንዳንዳችን ህብረት አለን የልጁም የኢየሱስ ክርስቶስ ደም ከኃጢአት ሁሉ ያነጻናል። ኃጢአት የለብንም ብንል ራሳችንን እናስታለን እውነትም በእኛ ውስጥ የለም። በኃጢአታችን ብንናዘዝ ኃጢአታችንን ይቅር ልለን
ከአመፃም ሁሉ ሊያነጻን የታመነና ጻድቅ ነው። ኃጢአትን አላደረግንም ብንል አስተኛ እናደርገዋለን፣ ቃሉም በእኛ ውስጥ የለም። ሮም ፋይናንስ አንዱ ብሳ ኤርጋ ዮሐንስ ርጌ ሰድራ ቦቆና ተኮ ለኮብሰ ሸኒ ሀንገ ኩራይቲ መቃ ኢየሱስ ክርስቶስ እናንዱብሰ ዋቀዮ ይፋ ዱከንስ መትማ ኢሰኬሰን ጅሩ ኤርጋኑ ኢስንራ ረገኘ ኢስንትምኑስ እሱ መከና ዋቀዮ ጅን ተኩማ ቀምነ ጀነ ዱከነ ኬሰ ደደብነ እንሶምና አከ ዱጋ ሰናት ስንጅራኑ አከን ኢፋ ኬሰ ጅሩ ኑይስ ኢፋ ኬሰ ደደብነ ኑ ወሊ ኬኛ ጅን ተኩማ ቀምና ኢግኒል መሳ ኢየሱስ ሞጭ ቡንዱማቲ ንቁሌሳ ጭቡን ቀምኑ ዮጀነ ኦፊንሶሶምና ኡጋንስ ኑ ኬሰን ጅሩ ጭቡ ኬኛ ዮ ሳትማነ እኒ አማናማፍ ቀጀላ ዋንቴፍ ጭቡ ኬኘ ኑፍኒሳ ጀሊነ ኬኘ ሁንዱማ ቲስ ንቁሌሳ ኑ ጭቡ ኖጀነ ዮጀነሞ ኢሰ ሰብዱንጎና ዱቢንሳስ ኑ ኬሳ እንጅሩ ጀ በተደጋጋሚ የእግዚአብሔርን ቃል በተዘዋዋሪም በቀጥታም ሰብከንም ልንሆን እንችላለን። ብዙ ጊዜ ተምረናል፣ ግን ሁልጊዜ የእግዚአብሔር ቃል ያስተምረናል። ሁልጊዜ ምግብ እንደሚያስፈልገን የእግዚአብሔር ቃል ለሕይወታችን ምግብ ነው፣ ስንቃችን ነው። ዱቢ ዋቀዮ ዳይሮ ከምሌ ከራ ከሚኒስ ኒ ለለምንትለለው ሚረስ ለለምን ረስ ገሩ ዱቢ ዋቀዮ ይሮ ወንድማ በርሲሳ ገኛ ጣ በዚህ ስፍራ ላይ እዶ ከነቲ እግዚአብሔር ብርሃን ነው የምለው ነው። ዋቀዮ ኢፋ ሰጀሩዳ ያው በአርስት በቁጥሩ ላይ እንደምናገረው ለኮብሰ ጨረታ ቁማርበቱ ከርሱም የሰማና ትላል ካን ሰራ ረገኝ ይችላል ለናንተም የምናወራላችሁ አለ። እስንትሌ ካን ድበን ነው እነ ዮሐንስ ዮሐንስ ከእግዚአብሔር የሰሙት ነው ለሰው የምናገሩት። ዋቀየ ራዋና ጋንቲ ነመጥም ሐዋርያት እርገሙት ከክርስቶስ ኢየሱስ ክርስቶስ ኢየሱስ ራ የሰሙት ነው ለሰው የምናገሩት። ካናጋንቲ ነመጥም ዛሬም እኛም ኑይላር ከእግዚአብሔር የሰማነውን መናገር አለብን። ዋቀይራ ዋንተ ረገኝ ልበቹ ቀም በጎቼ ምን ይሰማሉ አለ። ወሎኒ ኮማል ለገው ጀራን ድምጽን ይሰማሉ ብለዋል። ድቢ ኮ ለገው ጀ በእውነት ሩግማ የእግዚአብሔር ልጆች ጆልን ዋቀዮ የአባታቸውን ድምጽ ይሰማሉ። ሰገል ያቤ ሳኒ ለገው ከበለ እግዚአብሔር ይሁን ዋቀዮ ፈልፈነተ ከርሱም የሰማናት ይላል ይሰራ ዋንተ ረገኝ ለእናንተም የምናወራላችሁ መልእክት እስንትልለ ከንደበን እርግጭ ከሱ ሰምቶ ለሌሎች የሚያወሩት ማለት ነው። ይሰራ ረጋኔ ከነማ ብራት ልበታን እንጀቾ እግዚአብሔር ብራን ነው አለው። ዋቀዮ ይፈጀ ያለምንም ማቅማማት ያለምንም ችግር ያለምንም ኮንፊውዥን ወይ ያለምንም ስተት እግዚአብሔር ብርሃን ነው። ረኮ ተኮ ማለ ገራ ወላሉ ማለ ዋቀዮ ኢፋ እግዚአብሔር ብርሃን ነው። ዋቀዮ ኢፋ በጨለማ ላይ ብርሃን ይብራለው እግዚአብሔር ራሱ ብርሃን ነው። ዱከናራት ኢፍና ኢፎ ካንጀለ ዋቀዮ ማለት ወጣፊ ብርሃን ሲሆን መልካም መሆኑን አየ። ቢራ ኢፋታው ጋሪ ተወርክ ብርሃን መልካም ነው። ኢፍኒ ጋሪ እግዚአብሔር በመንደነ ተመሰለው ዋቀየ ማለት ይፈከ ብርሃን ነው። ደስ ይላል። እኛ በጨለማ ውስጥ ምንመላለስ ደስ አይለንም። ኢፋ ዱከና ከሰሮ ደደብ ነው ዋቀየ ትንት ኢንተርኔት የምሰራው ይሁሉ ቃል በፌስቡክ በዩቲዩብ የምንናገሩ ብርሃን ስላለ ነው። ኢንተርኔት ኢንስ ፌስቡክ ዩቲዩብ ዳንስ ከደበተው እንደው ኢፍኒ ዋን ጂሮ ቲፍ ቸቻ ሁሉ ነገር የምናደርገው እርስ በርሳችን ራሱ የምንተያየው ብርሃን ስላለ ነው።
ወልመሌ ከኛ ለቀር አርጎ ደንደኞ የፍን ጅራቴ እግዚአብሔር በምንድን ነው ተመሰለ? ዋቀዩ ማለት ፈቀፈ በብርሃን ይፈት እግዚአብሔር ብርሃን ነው። ዋቀዩ ይፋ ዳዊት በመዝሙር ላይ ስናገር እንደዚህ አለ። ዳዊት ፋርሰርት ይሮዶ በተከስተ እግዚአብሔር ብርሃንና መድኃኒቴ ነው የሚያስፈራኝ ማን ነው አለ። ዋቀዩ ኢፎኮቲ ፋይሳኮቲ ወንትነ ሶዳች ሱማኒጀ እግዚአብሔር ብርሃን ነው። ዋቀዩ ይፋራ ክብር ለእግዚአብሔር ይሁን። ዋቀዩ ፍልፍናታ እግዚአብሔር በምንድን ነው ተመሰለ? በብርሃን ነው ተመሰለ። ዋቀዩ ከርት ፈከፈም ኢፋት በምንም ነገር አልተመሰለም። ዋንግረ ብራትን ፈከፈም በመጽሐፍ ቅዱስ ስናይ ዱቢ ዋቀዩ ከሰት ይሮርግ ነው። በጨለማ ላይ ብርሃን ብራለው እግዚአብሔር ነው። ዱከነረጥፍኒ አይፉ ከንጀ ዋቀዩ እንደውም ምን ይላል ማልዩ ጅራ በጨለማ ላይ ብርሃን ብራ ያለው በልባችን የበራ እግዚአብሔር ነው አለ። ዱከናራቲ ኢፍኒ አይፉ ካንጀሬ ለጴ ከኛት ካኒ ፈዋቀዮ ረጀ እንዳውም እኛ በውስጣችን ማለት ነው ኑኒ ከሰገኛ ኢየሱስ ጌታ ነው ብለን ያሰበግ ነው። ኢየሱስ ጎፍታ ረጀኔ ካለለምኔ ኢየሱስ ጌታ ነው ብለን ያመን ነው። ኢየሱስ ጎፍታ ረጀኔ ካናማኔ እግዚአብሔር ተገለጠልን ብርሃን ሆኖ ነው። ዋቀዩ ከነት ሙለተ ኢፈታየቲ የቃሉ ብርሃን ተገልጦልን ነው። ዱቢን ኢፈሳዲኑ ሙለቴቲ ክብር ለእግዚአብሔር ይሁን። ዋቀዩ ፍልፍናታው እግዚአብሔር ብርሃን ነው። ዋቀዩ ይፋራ ይሄ ዩኒቨርሳል ትሩዝ ነው። አይ ቲንክ የሚባል ነገር አለ። እኔ አስባለሁ የሚባል ነገር አለ። አኒ ንያደ አሰጀረም ተቆንጆ ይሄ ዩኒቨርሳል ትሩዝ ነው። አጠቃላይ እውነት ነው። በሰማይም በምድርም እግዚአብሔር ብርሃን ነው። ወንድም ትሳሩ ጋር ዋቀዩ ለዋቀራት ለፈራትስ ይፋ ጨለማን በርሱ ዘንድ ከቶ የለም ለ ዱካኒ ላወተ ሰብከ እንጅሩ ጀ ብዙን ጊዜ የራውንድ የፀሐይ ብርሃንን ስናይ የቀንና ሌሊት መፈራረቃል ሁሉ ጊዜ የራውንድማ ገልገላፍ ገነምኒ ወልጀለዳ በር እግዚአብሔር ለኖይና ለኖይ ከኖይ በኋላ ለሚመጡ ለኛ መሰሎቹ ማለት ነው። ዋቀዮ ኖይ ከኖይ ተፈከፈመን ከነከከኛ የዚች ምድር ስርዓት እንደማይቀየር ነው ተናገረ። ሰርብ ይለፋቆ ነው ከነን ጅጅ ነው መስራት ማጨድ ፈጫሱ ሃሙ ክረምት በጋ ገነቦን ጨለማ እና ቀን እንደምፈራረቅ ዱካኒቲ ፍኒያካ እግዚአብሔር ከኖይ ጋር ምን አደረገ? ቃል ክዳን አደረገ። ዋቀዮ ኖይ ወጅን ዋዳገል በደመና ተላይ ቀስትን አደርጋለሁ አለ። ዱሜ ሰረቲ ሰበተ ዋቀዮን እንጎዳጀ ከዛ በኋላ ምንድነው ዳግመኛ እግዚአብሔር እቺን ምር በውሃ ጥፋት እንደማጠፋት አከሰ ለማፋ ቡሻምበዲ ሳቲን በየለፋ ከነን በለሰ ጀረ ከሰውና ከራሱ ጋር እግዚአብሔር ክዳን አደረገ። ነማፊ ኦፊሳ ወጅኒን ትዩ ዋቀዮ ዋዳገል ክብር ለእግዚአብሔር ይሁን። ዋቀዮ ፍልፍናቶ በርሱ ዘንድ ከቶ ጨለማ የለም ይላል። ኢሰብከራ ወቴ ዱካን እንጀሮ ጀራ ስለዚህ እሱ ብቻም ሳይሆን ካናቪስ ኢሰዱዋውቱን ታይን እኛም የዓለም ብርሃኖች ነን። ኑንለ ኢፈብየለፋቲ እንደም ጌታ ኢየሱስ ክርስቶስ ጎፍታን ከ ኢየሱስ ይዩ እኔ የዓለም ብርሃን ነኝ አለ። አኒ ኢፈብየለፋቲ ጀቀ አዎ ብርሃን ብቻ ሳይሆን እግዚአብሔር የዓለምን ብርሃን ነው። ኢፈዱዋቱን ታይኒ ኢፈብየለፋቲ ለዓለም የሚያበራ ብርሃን አንድ የእግዚአብሔር ልጅ ተገልጧል። ቢየለፋቲ ከነፉ ኢልሚ ዋቀዮ ተኮ ሙለቴራ የእግዚአብሔር ልጅ የናዝረቱ ኢየሱስ ኢልሚ ዋቀዮ ኢየሱስ ነማ ናዝሬት ብርሃን ኢፍ የዓለም ብርሃን ኢፈብየለፋ የምከተለኝ ምላል ነሚን ወርደፍ የዓለም ብርሃን ይሆንለታል የህይወት ብርሃን ይሆንለታል እንጂ ጅረኛ ሳት ይፈን ይፈታ ማለ በጨለማ አይመላለስም ማለ ዱካነከ ሰንደደቡ ጀ በጨለማ አይመላለስም ዱካነከ ሰንደደቡ በእግዚአብሔር ዘንድ ከቶ ጨለማ የለም። ዋቀዩ ቡኬ ራወተ ዱካን እንጂ ምን ይላል ማልጀጣ የእግዚአብሔር ቃል ስናገር ቢዋቀዩ ብርሃን ደግሞ በመልካም ስራዎች እንደሚመሰል እግዚአብሔር ቃል እናገራል። ኢፍንሞ ዲሩ ጋሪቲ አከፋከፈማን ዋቀዩ ዲንዱባታ ቢዋቀዩ ዲንዱባታ
የእግዚአብሔር ስም ተመሰገነ ይሁን። መቃን ዋቀዮ አገለቴፎም አባ በሰማይ ያለው አባታችሁ ይላል መልካም እንደሆነ አባን ከሰይን ዋቀራ ጋር ያከታይ እናንተ ምላል እስንስ ብራናቹ በሰው ፊት ሁሉ ይብራ ይላል ይሁን ከሰና መሁንድ ማድራታይ ፎጭ ይሄ ማለት የእግዚአብሔር መልካምነት ኩንጀቱኔ ጋርማ ዋቀዮ ከእግዚአብሔር ተቀበልነው መልካምነትን ነው ወንተ ጋሪ ዋቀዮ ቡኬራ አብረን እኛ በጎነት መልካምነት የለንም ወንነ ጋሪ እንቀም ግን ከእግዚአብሔር መልካምነትን አገኝተናል አገሮዋ ዋቀዮ ቡኬቲ ወንተ ጋሪ አገኘን መልካም ስናደርግ በብርሃን ውስጥ ነው ምን መላለሰው የሙ ጋሪ ጎኑ ኢፋኬ ሰጨየቴብና መልካም ብርሃን ማለት ኢፋጀቹን በጽድቅ ውስጥ መመላለስም ያመለክታል ቀጀልማ ከሰደደቡ ሲንኒያ በጽድቅ ውስጥ ቀጀልማ ከስ አጥያትን የማይለማመልሰው ነምኒ ጭቡን ሻቀለ በምን ውስጥ ነው መላለሰው ማለት ነው ማርኬስ ሰደደቢያች በብርሃን ውስጥ ነው ኢፋኬስ እኛ የብርሃን ልጆች ነን ኑኒ ጆለ ኢፋቲ ስለዚህ ከናፊስ እኛ የእግዚአብሔር ቃል ስናገራሱ ኑን ዱቢ ዋቀዮ የሮርበትዩ በተራራለች ከተማናት ላል ማጋላት ሁሉ ጉባት ይጀ ማንንም ለሰውራት አይችልም ዋንቲ ሸራሱ እንጅሩጀ ማንንም ለሰውራው አይችልም እንጅሩሱ እንደንደ አንደ ተገልጠናል ሲያጠቀት ሙለነ ለዚህ ነው አንድ ስተት በእኛ ላይ በከሰት ካናቲቱ ሮጎጎሪቶ ኮይናኑ ረሙላተ ድብልቅ ላቂሽን የሚያወጡት አንድን ከን በእኛ ውስጥ ብገኝ ማለት ነው ደንቃን ዮከረኮን ተቆዩን ረታርገሜ ዝም ብሎ ተጨማለቀ ዝም ብሎ የቆሸሸ ልብስ የለበሰና በጣም ጽድት ያለ ነጭ ልብስ የለበሰ ሰው ላይ የሆነ ነገር ብነካ ቶሎ የምታዩ በእኛ ላይ ነው ወያዲ ራት ወንቲ ጥቆነኩም ሙላቱ የዋም ተቆጎኔ ለኑ ራት ደፌ ሙላታ ያጭ በጌታ ያሉት እኮ ትልቅ ነገር እኮ ለኛ አልመዋል ትንሽ ነገር ሲሆን እኛ ይጋነናል ዋን ጥቆን ጋፈገረከኛ ጋው ባይ 100 ሺ በጣም ያጋነናል በሚሊዮን ያጋነናል ዋን መጥቆሽን ቡኬቲ ለማዋቀ የወረታኔ ይችላል እነሱ እንደውቃና ሰነ ነገር ሰምጦ ኢሙላታ ይችላል ሳን ቡኬቲ ገሩ አኩማ ገላና ጉዙተኤ እነሱ ሰምጦ ይያሉ ነገር ግን እኛ ግን ታልቅ ፈማኒቶ ጅራኒዩ ነው ይገሩ እኛ ግን በማንካ ራሱ ከጨለጥ ነው ራሱ ማለት ነው ኑን ገሩ ማንካ መተቆለና ፍራነ የኛ በጣም ይገነናል ካንከኛ ባየሙን ለፈ በቃ ትክክል ነው ማለት ነው ሰርዳ ለምን ይገነናል ብለን እናወራለን ለምን ይገነናል እንላለን ሁሉ ግዜ የኛ ነገር ለምን ይገነናል ማለፊት ይልካፈ ሚያ ማለፊት ስንት ነገር ይያለ እንላለን ዋሜ ቀይቱ ጆጀና ነው ምስጥሮ አንድ አንድ ነው እቲቲ ዘዋል መተቆላ እኛ ብርሃን ውስጥ ለኔ ያለ ነው ሰባም ንሳኑ ፈቀይስ ሰባው ይጀርብ ጀቻ እኛ እንደ ተገልጠናል ነው የኩተክሙላን ነር ስለዚህ ከኛ አይፈልግም ማለት ነው ስለዚህ ኑራት ካናፉን በርዋች ስዌች አዎ ስለዚህ እኛ የብርሃን ልጆች ነን ካናፍስ ነው ጆሌ ኢፋቲ የብርሃን ልጆች ነን ብለን ግን ጆሌ ኢፋቲ የነገሩ በድብቅ አጥያት መለማመድ የለብንም ወሳላኒ ጥቡሻ ካሉንቃ ወንድሞች ላይ ቦሎ ተረቲ በብራነ የኛ ስራ ትራንስፓረንስ እንደውም ትራንስፓረንስ በጣም የሚያስፈልግ ነው ከኛ ኢፍቶሞኒ ስሪቱ ወርባችስ እንደውም እኔ ትራንስፓረንስ ያለው ሰው ነው ያወጣው ከ12 ስነ ምግባር መሪዎች ውስጥ አንዱ ትራንስፓረንሲ ነው ወራ ሰረካ አማንጀቹ ረካ ትክክለኛ ቀጥ ያለ ነገር ማለት ነው ኩላላ ማከሳ ካንን ካሜጅሩ ከሳቲ ኢፍቶሞ ስሪተን ፍራጣ ቀጥ ያለ ነገር ስሪመት ሁልጊዜ ስራቸው ብራን የሆኑ ሰዎች ወጂንሳኒ ፈቀንተ ነሞተ ወጂንሳኒ ፈተ ትራንስፓረንስ ናቸው ኢፍቶሙ መቀም ምክንያቱም ምንም ፍራት የላቸው ሰበምንሳ ሶዳን ቀበል የሚያሸማቅቅ ነገር የላቸው ዋንሳን ሳልፈችስም ቀበል እግዚአብሔር ቃል ሰናገር ቢዋቀየ የሮድበቱ አንታ ከተመላል እንደጣው ነው ጀላ ለምን ስባልላል ማሊፍ ጀናን የሚያሳፍር ስውር ነገር ጥለና ይላል ወንተነ መለያሱ ኦክሳ ኢፍነረጀ የሚያሳፍር ስውር ነገር ወንተሎ ሳቶጀተ ዋንነ መሰ ሳልፈቺሱ ገነራጀ የተሰወረ ነገር የለንም እኛ
وانت الافامين قانون انت الوقت جلسنا افتو مقام لو ندموشم جلسنا او بولو تافيسي افتو مقام لما نيوم ندزام مرالة سالبن نيوما فيو اكنا تلدي بوك باچ اللما اچ اللما بن يزند يقول مالت قراج اچ اللما راسو بن يزند ديون اكزيابر اي فاقدم دوكان ما تكوذو قولي واغيون بكتين برواد اكزيابر انكنن مايت بن يلا اي فاقدم ሙዲያቶ ኮን ንርካታር ጉምባ ምንም እንኳን ደካሞች ብንሆንም አመሞ ፈረለ ለደቦተና ታነዩ እግዚአብሔር በእኛ ዘንድ ወቀየኑ ቡቀት ጨለማን ማየት አይፈልግም ዱካናር ጉምባርባት እኛኮ የብራን መሳሌዎች ነን ኑኒ ወረፈከኛ ይፋራ ክርስቶስ ኢየሱስ እንደግላ ዳኛቸው ተቀበሉ ሰዎች ክርስቶስ ኢየሱስን ፈይሳል ቡሳኔ ጋርተኒ ከፍራተን የብራን ልጆች ናቸው እጆለ ይፋቲ የብራን ልጆች ነን እጆለ ይፋቲ ብርሃን ነን ይፋ አለም ተቀበለን አልተቀበለን በይለፋ ፍራተስ ፍራቹ ባተስ አለም ወደደን ጸላንም ይለፋ ጃለተ ጅቡለ እኛ የብራን ተምሳሌቶች ነን ኑኒ ፈከኛ ይፋቲ ስለዚህ እንደ ብራን ተምሳሌነታችን መማላለስ አለብን ካናፊስካ ይፋ ፈብየለፋ ከን ተፈካቹ የእግዚአብሔር ልጆች በብራናት ተመስለዋል ጆልን ወቀዩራ ይፋቲ ፈከፋ ማኒር ከብለ እግዚአብሔር ይሁን ወቀየ ወልፍናታ እግዚአብሔር ዋቀዮ ሁሉ ግዜ ማለት ነው ይራውንድማ ያጨው እንደ ጳውሎስ ሲናገር ጳውሎስ ይይሮዱበት ማንንም ለቀርቦ በማይችል ብራን ውስጥ አለ ይላል እኛ ከትሪያቹ እንደ ደጅት ይፈከ ይሰጀረጀላ የብራናት አባት ሁሉ እግዚአብሔር ይላል ዋቃ ይፋ ዋቀዮ ይላል ብራን ነው ይፋ እግዚአብሔር ትልቁ ብራን ነው ዋቀዮ ይፋ ጉዳ በሰማይ ላይ ያሉም ቅዱሳን መላእክቶችም በብራን ይመሰላሉ ዋቀራው ረጅራተንስ እርገሞኒ ቁልቁሎታ ብራ ኢፋቲፋከ ከጽርቅ ጋር ተያዙ ሁሉ የብራናት አካላት ናቸው ወን ቀጀል ሞንተ ቀጀል አጆል ቀበቴ ሁንምቱ ደሜ ኢፋቲ ከብለ እግዚአብሔር ይሁን ዋቀየ ወልፈናታው ስለዚህ ስለብራንን ከተናገር ከና ፍሲ ዋይፋይ ወከና ድባነ ጌታ ኢየሱስ ክርስቶስ ራሱ በራእይ ላይ ዮሐንስ በራእዩ ላይ ያየው አንድ ነገር አለ ጎፍታን ከኛ ኢየሱስ ክርስቶስ ሙለታ ስለ ጌታ ኢየሱስ ክርስቶስ ሲናገር ስለ ጌታ ኢየሱስ ክርስቶስ ሲናገር ዮሐንስ ዮሐንስ ይሮ ዋይ ጎፍታ ከኛ ኢየሱስ ሙለታ አርገ እኔ ጌታ ኢየሱስ ክርስቶስን እንደዚህ ብሎ ነው ጌታ ኢየሱስ ክርስቶስን ድምጽ ሰማው ማለት ነው እኔ የዳዊት ስርና ዘር ነኝ አለ ሰገሌ ጎፍታ ከኝ ኢየሱስ የሙደገኝ ሰከስሬ አኒ ኢደ ዳዊት ይትየ እኔ የዳዊት ስርና ዘር ነኝ የሚያበራም የንጋት ኮከብ ነኝ አለ አኒ ኢደ ዳዊት ሰኝ ዳዊት ኢደ ዳዊት ዳ ካኒብሱ የሚያበራ የንጋት ኮከብ የካኒብሱ ኦርጂ ባውድ አገሬ የሚያበራ የንጋት ኮከብ ኢየሱሳችን አለ ካኑ ኢፉ ኮርጂ ኢፉ ክርስቶስን ካም ተብለ እግዚአብሔር ይሁን ዋቀየ ወልፈናታው ቁጥር 6 ላይ ለኮብሰ ጃራት ከርሱ ጋር ህብረት አለን ብንል ኢሳወጅን ይኔ ወል ተቁማ ካም ነው ጀነ ከርሱ ጋር ኢሳወጅን ህብረት አለን ብንል ተቁማ ካም ነው ጀነ በጨለማ ብንመላለስ እንዋሻለን ይላል ዱከነከ ሰናደ ደብነን ኢሶምና አጨጨ ጨለማ ህይወት እግዚአብሔር ተጠብቀን ወጪ ዱካና አትዋቀኑ አይኩ የጨለማ ህይወት ማለት ያጣት ህይወት ማለት ነው ወጪ ዱካና ያጨኑ ወጪ ጭቦየቹ እግዚአብሔር የማይከብርበት ማለት ነው ዋቀዩ ከነትኒ ከበጀምነቾ የእግዚአብሔር ቃል ሲናገር ግቢ ዋቀዩ ረድበቱ በ የሐዋርያው ጳውሎስ ለኤፌሶን ሰዎች ሲናገር እርግብተች ጳውሎስ ረኤፌሶን ይፈሮ ባረሱ ወይ ደሞ ለኤፌሶን ክርስቲያኖች ሲናገር ዮኪኒ ሞራ ክርስቲያኖት ኤፌሶን ትይሮዱበቱ እንደዚህ ብሎ ነው ተናገረ አከዚህ ለትሩበተ ፍሬ ከረለው ከጨለማ ስራ ጋር አትተባበሩ ይላል እጄ ከንን ቀምኔ ወጂዱ ከራ ጂኒኒ ወሊንገሊና እንኳን የጨለማ አካል መሆን ቀርቶ ቃመዱ ከና ተውሩ ራዩአፌ ፍሬ ከለለው ከጨለማ ስራ ጋር አትተባበሩ ይላል እጄ ከንን ቀምኔ ወጂዱ ከና ወጂን ወሊንገሊና የእግዚአብሔር ቃል ይንን ለኛ ተናግሯል ልቢዋቀዮ ኑት ከስትሩበታ ለኤፌሶን ክርስቲያኖች የተናገረ የእግዚአብሔር ቃል
ወራ ኤፌሶንት ንይ ድበታ መድብኝ ዛሬም ለኛ ይናገራል አረለኑት ለኔ ድበታ በዘመናቱ መጨረሻ ላለን ለእያንዳንዳችን በረሩማ ካናራቲ ኑን ተኮተኮ ከኛት በመጽሐፍ ቅዱስ በቃሉ እግዚአብሔር እናገረናል አፋተ ሳዘቁላ አረተ ዋቀየ ድብሳን ትልበታ ክብር ለእግዚአብሔር ይሁን ዋቀየ ፍልፍናተ በጨለማን በንመላለስ እንዋሻለን እውነትን አናደርግም ላል ያው ዱከና ከሰለ ደብነ ኒ ሶምና ኡጋሲን ጎኑ ጀ እንደዚህ ነው የምናገረው አከስተልልበታ ነገር ግን እርሱ በብራን እንዳለ አቶ ማሊያ ኩማኒ ፈቀይሰ ጅሩ በብራን በንመላለስ ፈቀይሰ እናደ ደብነ ለእያንዳንዳችን ህብረት አለን ላል ተቆንቶ ኮንከኛ ተቆማ ቀብና ጀ እግዚአብሔር ብራን እንደሆነ ዋቀየ ይፈቁማ ከታይ በብራን ውስጥ በንመላለስ ይፈቀይሰ ይወደደብኝ ከእግዚአብሔር ጋር ምን አለን ዋቀየ ወጅማ አልቀምና ህብረት አለን ተቆማ ቀብና ህብረት ተቆማ በብራን በንመላለስ ህብረት አለን አጆሩ ዮ ይፈቀይሰ ደደብኝ ተቆማ ቀም ተቆማ ለእያንዳንዳችን ህብረት አለን ላል ተኮን ተኮን ከኛ ተኩማ ቀም ከማን ጋር እኛዎችን ከእግዚአብሔር ጋር ዋቀየዎችን የልጁም የኢየሱስ ክርስቶስ ደም ላል ይህ ኢልማሳ ኢየሱስ ክርስቶስ ካጣት ሁሉ ያነጻል ጥቡ ሁሉ ማጥነው ቆለስ ምንም እንኳን እኛ ደካሞች ነን ዋን መፈደፍ ነው ወደ ቦታ ታኒ ከማንኛው ማጥያት የምደመስስ ጥቡ ማከብት ቁልቁለይ ሱራ የኢየሱስ ክርስቶስ ደም ይህ ኢየሱስ ክርስቶስ እሱ እኔ በቂ ነው ጋር የክርስቶስ ኢየሱስ ደም ይሄ ኢየሱስ ክርስቶስ ከማንኛው ማጥያት ያነጻል ጥቡ ከብቲ ነው ቁልቁለስ አጥያትን ጥቡ ለአጥያት መፍቴ አለ ጥቡ ዳፍርማኔ ንጅራ አጣተን ስራ ማለት አይደለም አጥያተን ሶሪ ጥቡ ነጀና አጀቹሚቲ ግን አታው ማለት ለአጥያታችን ጥቡ ከኛቲፊ ማስተሰረያ ከምበለስ የክርስቶስ ኢየሱስ ደም አለ ይሄ ክርስቶስ ኢየሱስ ጅራ ክብር ለእግዚአብሔር ይሁን አቀየ ወፍነቶ እንደውም አጥያት የለብንም እንልላል ጥቡ ይንቀምኑ ዮጀነ ራሳችን እናስታለን እንላል ኦፍ ማከኛ ፍሌ ንሶብና እንደውም እንላል ኤዋ እንደውም ምን እንላል እውነትም በእኛ ውስጥ አለ እንላል ጋርም ትኑ ከዘዩን ጅሮራ ፍጹም ሰው ፍጹም አይደለም እና ሚራወቴ ነማ ለማ ፍጹም አይደለም ብለው ሁሉም በቃ አመጸኞች ናቸው ማለት አይደለም ምን ወንድምቱ ወራህ ምን ቀባን ይዳጀን ነምት ግን በዚህ ስፍራ ላይ የምናገሩ መጽሐፍ አታው ማለት ዶካት ከንዶፖት ያፈት ጉዳይ ባጣታችን ብንናዘስላል ጨቡ ከኛ እና ቃልቢ ድድራን አጣታችንን ይቅርልለን ጨቡ ከኛ ነው ሊሱራፍ ካመጻም ሁሉ ሊያነጻን አሚነ ካመት ይኑ ቁልቁለሱ ሁሉ ግዜ ለምና መጻ በዛ ካመጻ ሁሉ የሚያነጻ ለካ እግዚአብሔር ነው አሚነ ባ ከመት ይከነማ ባስዋቀዩ የክርስቶስ ኢየሱስ ደም ካመጻ ሁሉ ያነጻል ይሄ ክርስቶስ ኢየሱስ ይልና ከመት ይነመቆል እንደውም ላል አጣታችን ምንናዘዝላል ጥቡ ከነቲ እና ልብድ ድራነ ሊያነጻንላል ንቁልቁለይ ሱራ ካመጻ ሁሉ ሊያነጻን አሚነ ሁንዱ መት የዓለም አመጻን ሁሉ አንድ ጊዜ አስቡ ታቆጥሮ ማለት ነው ነብያ ለባከራ ጉዞ ከተሮ ሊያደን ለካሜ ካይ ነው ካመጻም ሁሉ ሊያነጻን ረክነው እንደማጥይ ነው ካን የታመነና ጻድቅ ነው ይላል ካን አማነሜ ቀጀላ ረጀ እግዚአብሔር ታመነ ነው ዋቀዩ ቀጀላ ኢየሱስ ታመነ ነው ዋቀዩ ኢየሱስ ጻድቅ ነው ኢየሱስ ክርስቶስ ቀጀላ እኛ ጻድቀለንም ኑኒ ዋና ቀጀላ አንቀ የኛ ጻድቅ ኢየሱስ ነው አዋንት ቀጀላ አንቀ ኢየሱስ ወንድም ያንተ ጻድቅ ኢየሱስ ነው ፖለሰቆ ቀጀለማንከ ጻድቃለን ብለን ምንኩራራበት ነገር የለንም ቀጀለማ ቀመ ጀኔ ዋንቲም ቦኑ መልካም ነገር አለን ብለን ምንኩራራበት ነገር የለንም ዋንተ ጋር ቀመ ጀኔ ዋንቲም ቦኑ ግን የክርስቶስ ደም በውስጣችን አለ አታው ማለ ይሄ ክርስቶስ ነው ቀጀለ የክርስቶስ ኢየሱስ ደም በግንባራችን ላይ አለ ይሄ ኢየሱስ ክርስቶስ አደከኝ እርሱ ከኃጢአታችን ሁሉ ሊያነጻን እንኝ ጭቡ ገኘው እንደበትን ቆለሶ ከመጻው ሁሉ ሊያነጻን ምን አንዱ በትን ቆለሶ የታመነና ጻድቅ ነው ይላል ካን አማናሜ ፊ ቀጀላ ራጀ ክብር ለእግዚአብሔር ይሁን ዋቀየ ወልፈናተው እግዚአብሔር ብርሃን ነው ዋቀየ ኢፋ ስለዚህኛ ነይ ካናፍስ ብርሃን መሆናችን
እናስተውል። ይፈተው ከኛ ኒውበል ኑ በእግዚአብሔር ብርሃን እንድላል። በኢሳያስ ላይ ትንቢት ስተነብይ ኮታ እናንተ ያዕቆብ ልጆች ሆይ ኑ በእግዚአብሔር ብርሃን እንድላል። ኮታ ኑኒ እስን ጆልን ያዕቆብ ኮታ ገረዋቃ ይፋዴ ነገር በመጨረሻ ዘመን የእግዚአብሔር ቤት ተራራ ይላል። በረዱማረቴ ማን ዋቀየ ቱሉራ በተራሮች ላይ ጸንቶ ይቆማል ይላል። ቱሉራ ጥቃ ጀባቴን አባቴ ከኮረብቶቹም በላይ ከፍ ከፍ ይላል ይላል። ቱሎተ ጋሮቶ ኩባቲ ሙላታ አይዛብም ወደ እርሱ ይጎርፋሉ ይላል። ወሬ ብያለፋሴ ገረሳትን ፊጉ ህግ ቀጽዮን ሰር ጽዮን ጊያስ የእግዚአብሔርን ቃል ከኢየሩሳሌም ይወጣ ይላል። ልቤን ዋቀ ኢየሩሳሌም ኬሳ ባየ ዛሬ አራ ከእኛ የሚወጣው የእግዚአብሔር ቃል ነው። ከኛራ ከበው ዱቢ ዋቀዮት አይዛብም ወደኛ ይመጣሉ። ወርብ ይያለፋ ገረከኛ ነው ዶፍ ክብር ለእግዚአብሔር ይሁን። ዋቀየው ፍነተው በኢሳያስ 60 ቁጥር 1 እና 1 እስከ 3 ላይ እንደዚህ ይላል። ራጅቼ ኢሳያስ ጃተማ 1 እስከ 3 ቶኮቲ አንገሰዲቲ እንደዚህ ይላል። አከሰ ብርሃንሽ መጥቷልና የእግዚአብሔርም ክብር ወጥቶልሻልና ተነሽ ያብር ይላል። ኢፍኒ ዋቀዮ ሲድፌራ ካይቲ ኢፍሲጀ ኢፍኒ ዋቀዮ ሲበራ ኢፍኒ ዋቀዮ ሲበራ ካይቲ ብርሃንሽ ወጥቷልና የእግዚአብሔርም ክብር ወጥቶልሻልና ተነሽ ያብር። ኢፍኒ ሲበራ ኡልፍኒ ዋቀዮ ስሙለቴራ ሲበራ ሲበራ ካይቲ ኢፍሲጀ ኖ ጨለማ ምድርን ይላል። ዱካኒ ቢያለፋ ድግድግ ጨለማም አይዛብን ይሸፍናል ይላል። ዱካኒ ጭማን ወረብ ይያለፋ ኒ አጉገ ነገር ግን ባንቺ ላይ እግዚአብሔር ወጣል ይላል። አጣው ማለት ስረት ዋቀዮ ይሙላታ ክብሩም ባንቺ ላይ ይታያል ይላል። ፍንሳው ስረት ሙላታ አይዛምም ወደ ብራንሽ ወረብ ይያለፋራ ነገስታትም ወደ መውጫ ጸዳል ይመጣሉ ይላል። ሞቶንስ ገራ ይፈቅ ገረቢፍቱ ከስ ሲባቡ ንፈጀ ይህ ማለት ከንጀጩን እግዚአብሔር ብርሃን መሆኑን ነው። ዋቀዮ ይፈታው ስለ ኢየሱስ ነው የምናገረው። ወይ ኢየሱስ ከንደባቱ ስለ ኢየሱስ ነው የምናገረው። ወይ ኢየሱስ ከንደባቱ ኢሳያስ 9:1 1 እስከ 2 ላይ የእግዚአብሔር ቃል እንደዚህ ላይ ኢሳያስ 9:1 ላይ ራጅ ኢሳያስ በቆና ሰገል ተቆጥ ያንጋ ነገር ግን ተጨንቃለ ነበር ይችላል። አተው ማሌ ጨንቀማ ካንቱርቴ ነገር ግን ተጨንቃለ ነበረች። አተው ማሌ ጨንቀማ ካንቱርቴ ጨለማ አይሆንም ይላል። ዱካናይንተው ነገር ግን ተጨንቃለ ነበረች ጨለማ አይሆንም ይላል። አተው ማሌ ረከቻ ካንቱርቴ ዱካናይንተው ይላል። በመጀመሪያ ዘመን የዛብሎን ምድር አቃለለ ይላል። በረሰጀል ቀባረቲ ወር የዛብሎን ምድር ቢዮራ ዛብሎን በመጀመሪያ ዘመን የዛብሎን ምድር አቃለለ። በኋላኛ ዘመን ግን በዮርዳኖስ ባህር በባህር መንገድ ያለውን የአይዛብን ገሊላ ጀርቀበቲ ዛብሎንን ማን እንሰልፕሴ በመጀመሪያ የዛብሎንን ምድር አቃለለ። በኋላኛ ዘመን ግን በዮርዳኖስ ባህር በባህር መንገድ ያለውን የአይዛብን ገሊላ ያከብራል። በጨለማ የሄደስ ብርሃን አየ፣ በሞት ጥላ አገርም ለኖሩ ብርሃን ወጣላቸው ይላል። ጀልቀበቲ ዛብሎኒን ሰልብሴ ገራ ወረዱከነከስ ጅራኒ ፊቲቪ ኢብኒ በየፍጀራ ክብር ለእግዚአብሔር ይሁን። ዋቀየ ወልፈነተው ለእኛ ብርሃን ኑፊ ኢብኒ ይላል። እንዳውም ስለዚህ ብርሃን ኢፈካናቲፊ የእግዚአብሔር ሰው ማነው ዘካርያስ ተናግሯል በትንቢቱ። ኒዋቀዮ ዘካርያስ ሲራጅዳን ከነገበተ እንዳውም ይላል በጥንት በቅዱሳን ነቢያት አፍ እንደተናገረ ይላል። ቀበቲ ቁልቁሎታን አፋን ሮ ቁልቁሎታን ከንዱበተ በባሪያው በብላቴናው በዳዊት ቤት ይላል። ገርብቸሳ ዳንኤል ማም ሶሪ ዳዊት ይላል ካዱበተ በብላተና በዳዊት ቤት የመዳን ቀንድን አስነስቶልናል ይላል። ዳዊት ምጫሳቲኒ ጋምፎ ፈይሱራ ኖ ፎልካሴ ራጀ ማዳኑ ከወደረኞቻችንና ከመጣሉን ሁሉ እጅ ነው ይላል።
ፋይሱንሳስ ካኑ ሞርማኒፊ ካኑ ጅባኒራ ኦሌራ ክብር ለእግዚአብሔር ይሁን። ዋቀየ ወልፍነተው ይምላል ኩንሲቱን በአምላካችን ቅናት ነው ይላል ኩንሲና አፋዋቀከኛት ይችላል። ክብር ለእግዚአብሔር ይሁን። ዋቀየ ወልፍነተው የእግዚአብሔር ቅናት ይህንን ያደርጋል። እና አፋዋቀየው ካንጎዳ የእግዚአብሔር ቅናት ይህንን ያደርጋል። እና አፋዋቀየው ሰከሲጎዳ ዛሬ እኛ የብርሃን ልጆችን ኑን ያራ ጆለይፋቲ በብርሃን ነው የምንመሰለው። ይፋት ቀን በቀይፋ ክብር ለእግዚአብሔር ይሁን። ዋቀየ ወልፍነተው እግዚአብሔር ብርሃን ነው። ዋቀየ ይፋ እሱ የብርሃናት ሁሉ አባት ነው። እኒ ይፋ አባውንት ማቲ ክብር ለእግዚአብሔር ይሁን። ዋቀየ ወልፍነተው በዳንኤል ላይም ራጅዘ ዳንኤል ረትስ በመጨረሻው ዘመን በረጡማት ያው ጥበበኞቹም እንደ ሰማይ ጸዳል ይላል። ወሪ ኦጌሲ አካ ብዙ ሰዎችን ወደ ጽድቅ መመለሱ ነሞተ ባየ ገረጎ ዋቀጀል ማት ከንደብሰን እንደ ኳከብት ለዘላለም ደምቃል ይላል። ፈረበራን አካ ኡርጅቲ እንጨለቅስ ወይ እኛ ስለዚህ የብራን መሳሌዎች ነን። እኑ ካናፊ ኢፎብያላ ኢፎፈከኛት ፈከኛ ኢፋ እግዚአብሔር ትልቁ ብራን ነው። ዋቀዮ ኢፈሰጉዳ ለዓለም ሁሉ የሚያበራ ብየለፋውንዱ ማት ለምድር ሁሉ የሚያበራ ብየለፋውንዱ ማት ከነ ለዩኒቨርስ ሁሉ የሚያበራ አንድ ትልቅ ብርሃን አለ። ሁሉ ማፍካኔፍሱን ብርሃኑ ደግሞ ቀላል እንዳይመስላችሁ ኢብኒ ኩ ሞማርሴ ሰባት እንት በቃኒ ጳውሎስ ሲናገር ጳውሎስ ይሮ ማንንም ልቀርቦ በማችል ብርሃን ውስጥ አለ ይላል። ካኒት ይሃቹ ማንንም ልቀርቦ በማችል ብርሃን ውስጥ አለ። ኢፋ እኝት ዲያቹ እንደነኝ ከሰጅራታ ክብር ለእግዚአብሔር ይሁን። ዋቀየ ወልፍነተው ይህንን ብርሃን ማንም ሊቋቋም አይችልም። ኢፈከና ካይቲ ሞርሙንጁ አይደለም የእግዚአብሔር ብርሃን ኢፈ ዋቀየ ወልፍነተው በእኛ ላይ የበራውን ብርሃን ራሱ ኑረት ካኒፌ አጋንንት ሊቃወመው አይችልም። ሰይጣን ይመርሙ እንደንደው አጋንንት ራሱ ሊቋቋም የማይችል ብርሃን ውስጥ አለ። ሰይጣን ይመርሙ ካን እንደንደኝት ኢፈ ከሰጅር ምክንያቱም ሰበምንሳ እግዚአብሔር ሁሉም የምጠብቀን ዋቀየ ሮንድ ማንዌክ የእግዚአብሔር ጥበቃ አለ። ኤጉምሲ ዋቀየ የእግዚአብሔር አብሮነት አለ። ዱካ ጅራጭ ዋቀየ ጅራ እግዚአብሔር በነገሰ ስፍራ አሉ ማለት ነው። ዶት ዋቀየ ሞየ ብርሃን በዛ ስፍራ ነክሷል። ኢፍኒችቲ ሞየ ክብር ለእግዚአብሔር ይሁን። ዋቀየ ወልፍነተው በእግዚአብሔር ዘንድ ዋቀየ ሁልጊዜ ብርሃን ነው። ሮንድ ማኢፋ ብርሃን ኢፋ ሌላ ነገር የለም። ዋንገ ብርሃን እንጂ ጨለማ ስፍራ የለውም። ዱካኒ ዶንቀቡ ጨለማ እድል የለውም። ዱካኒ ጨራንቀቡ አጥያት እድል የለውም። ጭቡን ጨራንቀቡ አመጽ እድል የለውም። አምኒ እድዶንቀቡ ይችን ምድር ጉዟችን ከጨረስን በኋላ ያ በየለፋ ካናራ ታዲን ሰገኘ ይቁጥ ማረህ ትልቁ ነገር የምናየው ብርሃን ነው። ዋነ ጉዳኒ ኢፋ በሰማት ላይ ያለ ምንድነው የምናየው ብርሃን ነው። ኩባባ ቀረት ማላ ግን ልቁ ነገር ጎልቶ መታይ ብርሃን ነው። ኢፋ ክብር ለእግዚአብሔር ይሁን። ዋቀየ ወልፍነተው እግዚአብሔር የሚገለጥበት በብርሃን ነው። ዋቀየ ይረሙለቱ ኢፋ ከሳ ክብር ለእግዚአብሔር ይሁን። ዋቀየ ወልፍነተው የእግዚአብሔር ስም ተመሰገነ ይሁን። መቃ ዋቀየ አይብፋ እግዚአብሔር ራሱ ሲገለጥላችሁ በብርሃን ነው። ዋቀየ ይሮስኒ ኢፉዩ ኢፋ ትክክለኛ ብርሃን ኢየሱስ ነው። ኢፍኒን ስሪታኤ ኢየሱስ ኢዳ ትክክለኛ ብርሃን እግዚአብሔር ነው። ኢፍኒ ስሪተ ኤ ዋ ሌላ ነገር እንዳይመስላችሁ አንገረ ብርሃን ሰይና የብርሃን ምሳሌ እግዚአብሔር ነው። ኢፍ ማ ፈከኝ ኢፋ ዳዋ ቀየ ዛሬ ኢፍኒ ፈከኝ ዋ ቀየ ብርሃን የሆነ እግዚአብሔር ኢፍ ከንተ ዋ ቀየ ይህንን ቃል ያመጣልን እግዚአብሔር ዱቤ ከና ከነ ፍዲ ዋ ቀየ እግዚአብሔር በህይወታችሁ ዋ ቀየ ጅሬኛ ከሰን ረት ብርሃን ያደርጋል። ኢፋ ጎራ ብርሃን ያደርጋል። ኢፋ ጎዳ አልበራ ያለ ነገራችሁ ይበራል። ወንቲ ኢኒፉ ጀል ኢኒፋ አልበራ ያለ አምፖላችሁ ይበራል። አምፖሊንገ ሰ ኢኒፉ ኢኒኒፉ ጀል አልበራ ያለ ቺቧችሁ ይበራል። ኢምቦቦ ወከንጀደ አልቀጣጠለ ያለ ይቀጣጠላል። ወንቲ ቦቦን ረጅራቱ ቦባ አንተ ቦባ የጨለማ ታሪክን እግዚአብሔር ጨለማችሁ እንድትረሱ ያደርጋል። ሴናን ዱከናዳ ጨለማን የሚያበራ ኢየሱስ ነው። ዱከነ ከነሱ የሲዳ ጨለማን እግዚአብሔር ያበራል። ዱከነ ኢየሱስ ንፍሳ እግዚአብሔር አምላክ ጨለማን ያበራል ይላል ዳዊት። ዋቀዮ ኮ ዱከነ ኮ ንፍሳ ይላል ዳዊት። ዛሬም እግዚአብሔር ጨለማን ያበራል። አረሌ ዱከነ ከኔ ንፍሳ ብርሃን ያለ ብርሃን የሆነው እግዚአብሔር ኢፈከንተ ዋቀዮ የጨለመ ህይወትን ያበራል።
ሰዱከን አይጅረኛ ከኤፍስ የጨለመ ተዳሪን ያበራል ጋለ ከሰዱከን አይፍስ የጨለመ ስራይን ያበራል ጁሩ ከሰዱከን አይፍስ ከንግዲ በኋላ ጨልመዋል ካናን ቦርድ ከናይራ ከንግዲ በኋላ እኔ ነገር አከትሟል ያልከው ምንድነው ካናን ቦርድ ወንቶኒ ቆጥሙራማይ ዋንጀት ማለታ በእግዚአብሔር ዘንድ አከተመ የሚባል ነገር የለም ዋቀይ ወከተ ጥሙራ ሜራዋ ታይመን እንደገና ይሳላል እግዚአብሔር ይረደ በየወጀ ተባለ እግዚአብሔር እንደገና አምላክ ነው ዋቀዮ ከኒ የሞተ ነገርን እግዚአብሔር ያስነሳል ዋንታ ዶ ያዋቀዩ ንቃስ የረሳን ነገር እንድታስታውስ ያደርጋል እግዚአብሔር ዋንታ ኢራን ፈተክስ ያደች ሱደንድ አከስ ያደች ወደ ዋቀዩ የወደቀ ነገርን እግዚአብሔር ያስነሳል ዋንታ ኮፈ ዋቀዩ ንቃስ ምርኮን እግዚአብሔር መልሳል ቦጁ ዋቀዩ ንዴብሳ ምርኮን እግዚአብሔር መልሳል ቦጁ ዋቀዩ ንዴብሳ እግዚአብሔር አምላክ ምርኮን የሚመልስ አምላክ ነው ዋቀዩ ኮፍታን ካምቦጁ ዴብሱ መልካም አይደለም በሚትለው ላይ ስሪ ጋሪ ምትይስ እግዚአብሔር ብራኑን ይገልጥልያል ዋቀዩ ይፈሙልስ እግዚአብሔር ባንተ ላይ ብራኑን ሲገልጥ ዋቀዩ ሲረጥሮ ይፍሰብስ ያንተ ነገር ይገለጣል ወጥቶ ይገሙለት እስራት ይበጠሳል አንገኒ ቁጣ ቀንበር ይሰበራል ዋንጆን ገጫ ማንንም አጋንንት አይቃወምም የኙዩ ሰይጣን ነው ሲማ በህይወት እድሜ ማንንም አይቆቆም ማለት ለያሱ በራ ኢያሱቲ በረከው እንድማ ካን ሲሞር ወንጀል ጀ እግዚአብሔር በህይወት ይገለጣል ዋቀዩ ጅረኛ ከገት ሙላታ ከንግዲህ በኋላ ከናን ቦድ ታበራለ ቲ እንፍታ ከንግዲህ በኋላ ታበራለ ከናን ቦድ ነይፍታ የእግዚአብሔር ልጆች በመንደ ነው የምታወቁት ጆሌ ዋቀዩ ማለት በቀም በብርሃናቸው ይታወቃሉ ኢፋሳኒ በቀም በነሱ ላይ የምታይ ቦግ ብሎ የምታይ ብርሃን ነው ኢሳንረት ካን አርገሙ ይሮንድማ ካን ቦቦዮ ኢፋ በጣም ይገርማችሁ ማለት ነው ዋይ ዋስኒ አደርገውና አንጎሪ ማለት አምፑል ሁሉ በአለም ላይ ያለው መብራት ብጠፋ ይየራፋራ ካንጅሩ ኢፍ ሳውንድ ይወባዴ እንደች ምድር ራሱ አትጨልም በያስባለሁ ቢለፋኩን ድቆ እንድከነፍ ይለኝ በመንፈሳዊ ዓለም ውስጥ ወጂብ ይለፋከሰ በመንፈሳዊ ዓለም ውስጥ አፎረብ ይለፋከሰ በመንፈሳዊ ዓለም ውስጥ ማለት ነው ክርስቲያኖች ያበራሉ ቁልቁሎኒ ኒፍ ክርስቲያኖች የሚያበሩ ናቸው ክርስቲያኖኒ ዋኒፈኒዳ ይሄ ላይ ይሄ ምታዩ መብራት በጠፋ ኩኒ ዋነርከም ማብራቲን ኩዮ በየቦታ ያሉ ክርስቲያኖች ኢድዋዳ ጋር ወርጂን ክርስቲያን በነሱ ላይ ምታይ ብርሃን ነው ወንዲሳን ረተርገሙ ኢፋ የበጉ ብርሃን ነው ኢፍሳ ወልቻ የደመቀ ብርሃን ኢፍሳ ልዩ ብርሃን ነው ኢፍሳ አዳት ክብር ለእግዚአብሔር ይሁን ዋቀዩ ፍልፍነቶ ያምላካችን እግዚአብሔር ስም ብሩክ ይሁን ዋቀዩ ከኛ ይብፈም የእግዚአብሔር ስም የተመሰገነ ይሁን ቃል ዋቀዩ አይብፈም እግዚአብሔር ብርሃን ነው ዋቀዩ ኢፋ እግዚአብሔር ብርሃን ነው ዋቀዩ ኢፋ እግዚአብሔር ለህይወት ብርሃን ይሆናል ዋቀዩ ለምሮ ብራን ይሆናል ጅረኛ ከይፋ አልነገያለው ያንተ ነገር አንበሪ ወከንጀለ ወንተ ተገ የእግዚአብሔር ብርሃን በህይወት ይላስገለጥ የእግዚአብሔር ብርሃን በህይወት ይስገለጥ እፍኒ ዋቀዩ ጅረኛ ከከሰተ ሙለተ ያንተ ነገር ይበራል ወንቶኒ ከኒፍ ምን አልበራ ያበራል እግዚአብሔር ዋቀዩ ኒቦበሳ ኢየሱስ ስመጣ ዋቀዩ ሮልፍ ኢየሱስ በህይወት ይላስገለጥ ኢየሱስ ትረኛ ከከሰተሮ ያንተ ነገር ይበራል ዋንቶኒ ከኒባ እኔፋ ከበለ እግዚአብሔር ይሁን ዋቀዩ ፍፍናታ ጸልየና መቃለ ካለኔ ጥሙራ ኮፍታ ገለኔ ሲፋታ አሜን አባከኛ ልፋት አሜን ቢሰገለ ከከነኑ ኤቢሲ አሜን እግዚአብሔር ሆይ ተባረክ አሜን ይሄን ቃል ባርክልኝ አሜን የዚህ ቃል ጣላት የተወጋዩ አሜን በናዝሬቱ ጌታ በኢየሱስ ክርስቶስም ስልጣን የዘንዶ መንፈስ የተወጋዩ አሜን በሲሲከን ደቂቃውስ የሚንቀሳቀስ በናዝሬቱ ጌታ በኢየሱስ ክርስቶስን ክፋቲን አመጽ ለማድረግ ታጥቆ ይወጣ መንፈስ ለዘላለም ዓለም የተወጋዩ አሜን ጭንቅላቱ በኢየሱስም የተመታዩ አሜን በናዝሬቱ ጌታ በኢየሱስም ጭንቅላቱ የተወጋዩ በዚች ሲከንድ ደቂቃ ውስጥ በጌታ በኢየሱስ ክርስቶስ የጽድቅ ሁሉ ጣላት የተመታዩ አሜን ዲኒ ቀጀልማ ወንድምቱ ከርኩተሚያተው አፉርጃ ወቻ መታንጃ ወቻ ከርኩተሚያተው አሜን ወንተ ቀጀላ ሞርሙዳፍ ወንተ ቀጀላ ረትከውዳፍ ከንከይ አፉረማን ከርኩተሚያተው አሜን ዲኒ ወንተ ጋሪ ከርኩተሚያተው ዲኒ ኢፋ ከርኩተሚያተው አሜን
የጨለማ የብርሃን ጠላት በክርስቶስ ስም ይወጋ። አሜን። የቀንነት ጠላት በኢየሱስ ስም ይወጋ። አሜን። ከሚመጣ ቁጣ ከሚወረወር ፍላጻ የሰራዊት ጌታ እግዚአብሔር ትውልዱን ጠብቅ። አሜን። ትውልዱን አድን። አሜን። መንፈስ ቅዱስ አድን። አሜን። አዳኙ ኢየሱስ። አሜን። ኢየሱስ የእግዚአብሔር ልጅ ምድሪቱን ከክፋት ከአመጽ ሰውራቸው። አሜን። በናዝሬቱ ጌታ ስም ስልጣን ሰውራቸው። አሜን። ሰው ልጅ ጌታ ሆይ የአመጻ መሳሪያ ሊያደርግ ለአመጽ መሳሪያ አድርጎ የምጠቀም የአውሬው መናፍስት በክርስቶስም የተወጋ ይሁን። የአውሬው መንፈስ የተወጋ ይሁን። በምድሪቱ ላይ የተለቀቀ የአውሬው መንፈስ ይወጋ። አፉር ቢነንስቻ ብዬ ለፋረት ከንገድፈሜ አሲቲቪ አቺ ከንፊኩ Marata, afuri marata kun kawarana miato. Amen. Afuri maratuma kawarana miato. Amen. Ibdet manfaseta matayun. Amen. Kulunim yedo minakas. Ye minadef. But nasre to get away susumba amas batonkol. But ikane, saunulu tuldun minadef manfaseta wa gayun. Amen. Kat ilkia wa tata na davi manfaseta wa gayun. Amen. Minakas manfaseta wa gayun. Amen. Afuri tabila vake sabe afuri maratuma. Nama undu ma ede mekanidu. Alwata de mekanidu. Jibban. Badisan. Salpinan. Kanama rukutu umnadu aka uke sosina rukuta. Amen. Fayini nagan arari saba kenya. Biya kenya fatau. Amen. Dubika na goftanu episi. Amen. Akka dubbinke jadetta kajranu. Ifatane kadidebe nunu gargari. Amen. Jolle ifa erganu jette. Jolle ifatane kajranu gargari. Amen. የብራል ልጆች ብለ እንደተናገርከ የብራል ልጆች ሆነን ጌታ መንፈስ ቅዱስ እንድንመላለስ እርዳ። አሜን። የሚከዳደር የጨለማ መናፍስት ሁሉ የተወጋዩ። አሜን። በጌታ በኢየሱስ ስም የብራን ሁሉ ጠላት ላንዴ የመጨረሻ ጊዜ በክርስቶስ ስም ይመታ። አሜን። ክብሪ ይገለጥ። አሜን። ይሄንን ቃል ባርክልን። አሜን። ለሕዝብ ባርክላቸው። አሜን። በጌታ በኢየሱስ ክርስቶስ ለበረከት አድርግልን። አሜን። ቀሪ ዘመናችንን ተረከብ። አሜን። ድብቄ ከና ኤባፍ ንፍቆዲ አሜን። ኤቢሲ አከሰገሌ ጌቲ ተከጅራኑ ጋርጋር በጌታ በኢየሱስ ክርስቶስ አሜን። አሜን። የአብርሃም በረከት ኤባብርሃም የይስሐቅ በረከት ኤብሲያቅ የያዕቆብ በረከት ኤብያዕቆብ የዮሴፍ በረከት ኤብዮሴፍ የነቢያት በረከት ኤብራጆታ የሐዋርያት በረከት ኤብርገሞታ የጌታ ኢየሱስ ክርስቶስ በረከት ኤቢ ጎፍታ የመንፈስ ቅዱስ በረከት ኤቢ ፈረቁልኩሉ የመጨረሻ ዘመን በረከት ኤቢ በረቁማ ከናንተና እስኒቲፊ ከቱሎቻቹ ጋር ይሁን ይላል። አሎታ ሁንዱማ ወጂና ታውጀቻ የዛሬም ፕሮግራም ሳራ በአብ መቃባት በወልድ መቃይል ማት በመንፈስ ቅዱስ ፈረቁልኩሉ አንድ አምላክ ዋቀተኩ ከዘላለም እስከ ዘላለም ብራም ብራ ከቱል እስከ ቱል ድረስ አሎታ ማጣሎታ አሜን አሜን ለሆኑ አሜን አሜን ከንጀረ እግዚአብሔር በፈቅ በነኖር ዋቀዩ ይጀሪ ወጅራነ ሌላ ጊዜ እስከምንገናኝ ድረስ ወያብራም መንገው ለገሩት የእግዚአብሔር ጸጋ ይብዛላችሁ ይላል። ያን ዋቀዩስኒ በባየቱ ይጫ የዛሩን ፕሮግራም በዚህ ላይ እንዘጋለን። ሰገንታው ያራስ መረጮ ሻሎም ሻሎም።